ከቤቱ በጥገኝነት ኖሮ የነበረችውን 16 ዓመት ታዳጊ አስገድዶ የደፈረው አባወራ በስርዓት መቀጣቱን የሐዋሳ ከተማ ፖሊስ አስታወቀ። በተከሳሽ ክፍለ ከተማው ላይ የሰርቀጣቱ ሊወሰንበት የቻለው በ2000 ዓ.ም ታዳጊዋ ከመትኖርበት ወላይታ ዞን አሳድጋታለው በማለት ከቤተሰቦቿ ነጥሎ ከግል መኖሪያ አድራሻው ሐዋሳ ከተማ አምጥቷት ከአራት ዓመታት በላይም ከቤተሰቡ ጋር ባንድነት እየኖረች ሳለች አስገድዶ ሊደፍራት በመቻሉ ነው። ታዳጊዋ በግለሰቡ መደፈሯን በጊዜው በተለያዩ ተጽኖች ምክንያት ሳትናገር ደብቃ የቆየች ቢሆንም በሂደት በመውለዷ ምክንያት ያከባቢው ኗሪዎች ለፖሊስ ለሴቶችና ህፃናት ጽፈት ቤት በሰጡት ጥቆማ በግለሰቡ ላይ ምርመራ ሊጣራበት ችሏል። የፖሊስ ምርመራ መዝገብ የደረሰው አቃቤ ህግ በመሰረተው ክስም መዝገቡን የመረመረው የአዲስ ከተማ መደብ ችሎት ክፍለ ከፋኖ ጥፋተኛ ሆኖ በመገኘቱ ህዳር 8 2007 ዓ.ም በኋላው ችሎት በፈጸመው ያስገድዶ መድፈር ወንጀል በ11 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን ሪፖርተራችን አይናዲስ ፍቃዱ ከሐዋሳ ከተማ